መስቀል በዓል ሃይማኖታዊ በዓል ነው። ሬቻ በገዳ ስርዓት የራሱ የአከባበር ስርዓት አለው። እንደጨምሬ ሐሳቤ እንደሰጠሁት የአረንጓዴ ቢጫ ቀይን አናይም። የብልጽግና ሰዎች በየአከባቢው የነቀሉ የተቀባውን የቦታቸው ራሳቸውን እንግዲህ ጥቁር ነጭ ምናምኑን ይሄ የግብጽን ባንዲራ ጊዜ ምንድነው ሬቻን ከመስቀል በዓል ሬቻ በዓላትና ሴት በተበቀ መልኩ ይከበር ብሎ ቅስቀሳ እኔ ሬቻ የበዓል አብትሽ እንደ ትንሽ ደቂቃ ቄስ ጉዲና ብቻ የተነገሩት ነገር አለ። እሳቸው አንጋፋ መምህር ናቸው። ዳኑ የቤተሰቦቻቸው ያሉት ዘን ተባንዳ በታቸውን የሚናገሩትን እንስማና እውን ለክብር ለዓለም ለማስተዋወቅ ነው ተደረገው። እሺ እሳቸውን እናዳምጥና እንግዲህ አርቲስቶች በተጣዱበት ይሄዱ ለያት ምን እንደሆነ ስላልገባል አድማጭ እንዲፈርድ ጦርነት ተሳተፈ ከተባለ ስለመጡበት የመጀመሪያው ጦርነት ትራሙ ድረስ መጥቶ አታክ ስላደረጉት ነው። ለዘጠኝ ወር አማራ ውስጥ እኮ ነበር እዛው ሜዳው ላይ አማራ መሬት ላይ ትግራስት ነው 3 ወር ብቻ ነው ጦርነት የነበረው። ከዛ ውጪ ያለው በሙሉ ብልጽግና መንግስት የመመስረት እንቅስቃሴ ትግራስት እየሞከረ ኢቨንት መቀሌ ላይ እኮ ፈንቅሎችን እኮ ስልጣን ሰጥቷቸው ማስተዳደር ምናምን ሁሉ ጀምረው ነበር። ቴሌቪዥን እየሰራ መከላከያ ገብቶ ህዝብ ያወያየ ምናምን ነበር። ሶ ትልቁ ጦርነት ስፔሻሊ ድሮን የአማራም ህዝብ ተጨፍጭፏል። በጦርነቱ ሰዓት መንግስትም ፈልጎም ይሁን ሳያቅም ይሁን መከላከያም እያፈገፈገ ብዙ አደጋ ደርሷል። እንግዲህ ጭና ማሳከር ቦዛ በጣም ብዙ መጥፎ ነገሮች አማራ ክልል ላይ ተከስቷል። እና ብዙ ሰው ጦርነቱ ትግራይ ብቻ የተደረገ ይመስላል፣ ግን አማራ ወደዚህ ጦርነት የገባው የጦርነቱ ባለቤትም ስለነበር ኦኬ ተገዶ የጦርነቱ አካል ስለሆነ ኦሮሞች የጦርነቱ አካል ነበሩ እንዴ? አትሌት ፈይሳ ለሊሳ ውጊያ ሲሄድ ኦሮሞች ያሁላ ከብትና በሬ ሲሰጡ የጦርነቱ አካል ነበሩ እንዴ? ጂኦግራፊካሊ የጦርነቱ አካል አይደሉም? ተደርበው ለመንግስት እንደው አብዛኛው ኦሮሞ ህዝብ በየቦታው ደግፏል፣ በየስቴዲየሙ ደግፏል ጦርነቱን። አማራ ጦርነቱ የሚደግፍ አካል ሆኖ ነው በቃ ወደትም አትሄድም። ኤርትራ የጦርነቱ አካል ናት። ብልጽግና ራሱ እንደ ፓርቲ የጦርነቱ አካል ነው። ስለዚህ ቢደግፍ አማራ እንደ የጦርነቱ አካል ነው። ስለዚህ ተገዶ ነው ወሎ ላይ ጦርነት እየተደረገ ጦርነቱን ለምን ደገፍክ ይባላል እንዴ? ቤት እሳት ገብቶ ቤት ውስጥ አደጋ መጥቶ አንተ ሚስትህን ለመከላከል በምታደርገው እንቅስቃሴ ለምን ሚስትህን ስደፍራት ቆመህ አላየኸኝም አይነት ጥያቄ ነው እና አሳፋሪ ነው። ኦሮሞዎች ግን ከእነሱ ጋር አንድም የትግራይ ጦር የኦሮሞን ኃይል አልነካም፣ የኦሮሞ መሬት ላይ አልደረሰም ክልላቸው። ግን ኦሮሞዎች ስንት ሰራዊት ነው ኮንትሪቢዩት ያደረጉ ነበር? ስንት ከብት ሰጥተው? ኦኬ ሌላው በምርጫው ምርጫ ምዝገባ ላይ 15 ሚሊዮን ማይንድ ዩ ስሙ 15 ሚሊዮን ኦሮሞዎች ምርጫ ካርድ አውጥተዋል። 14,777,000 ኦሮሞዎች መርጠዋል ብልጽግና። አማራ ክልል ምርጫ ካርድ አውጥተው 7 ሚሊዮን ብቻ። ያ እኮ ዲስፓይሱን ያሳያል። ኢቨን ጦርነት ላይ ሆኖ ማለት ነው። አስበው፣ ሪስክ አለ። ይሄ መንግስት ቢወርድብ ጦርነት መሀል አደጋ ነው። እንደዛ እንኳን ሆኖ አማራ ክልል ካለው በአስርት ሚሊዮን ከሚቆጠር ህዝብ 7 ሚሊዮን ነው ምርጫ ካርድ ያወጣው። 6.4 ሚሊዮን ህዝብ መርጡ። ስለዚህ ማን ነው ይህን መንግስት የመረጠው? ካል በነንበር ደረጃ ኦሮሞዎች ናቸው የመረጡት። ጃዋር ለምን እነ ጃዋር ስላልተሳተፉ ሌላ ተቃዋሚ አልተሳተፈም ይባላል። ጃዋር ወንጀል ሰርቷል ተብሎ ተከሷል በሃጫሉ ጋር አገናኝተው። ሶ ወንጀል የሰራ ሰው ደግሞ ምርጫ መወዳደር አይችልም። ኦኬ አይደለም፣ እሱ ክሪሚናል ሪከርድ ያለበት ሰው ምርጫ መወዳደር አይችልም። ሶ በህግም አያሟልም።
جوار سيوطان እነ ሌሎቹም እነ ማነሱ መራራ ጉዲናም ጥለው ስለወጡ ነው ሰው ጠፍቶ ነው እንጂ እኮ ሌላም የኦሮሞ ትንንሽ ፓርቲዎች ሆነ ግን ጨምሮ እኮ ምዕራብ ሸዋ ላይ እኮ ተወዳድሮ እነ ዳውድ ይብሳ ሆነ ማለት ነው። ሶ በፋክት መወራቱ መልካም ነው። ሌላው ቅድም ደጋግሜ አሁን ኦሮሞቹና የትግራይ ልጆች ህገ መንግስቱ ሲረቀቅ ዋና ባለቤት ሆኖ አርቅቀው አሁን ከህገ መንግስቱ አንቀጽ ሲጠቀስባቸው እየሮጡ እያመለጡ ነው። አማራ እንደ ማህበረሰብ ለምሳሌ አልተወከልንም በዚህ ህገ መንግስት ሲወጣ ላንብብላቸው የነበሩ ድርጅት ኦሮሞዎች ሶስት ድርጅት ወክሏቸዋል። ይሄ 31ኛው የሽግግር መንግስት ቃለ ጉባኤ ነው ማነብላችሁ እና ሀረሪ ብሔረሰብ፣ አፋር ነጻነት ግንባር፣ አገው ህዝብ ዲሞክራሲያዊ ንቅናቄ፣ ቡርጂ ህዝብ ዲሞክራሲያዊ ድርጅት፣ የቤኒሻንጉል ህዝብ ነጻነት ንቅናቄ፣ የኢትዮጵያ ዲሞክራሲያዊ አንቅ፣ የኢትዮጵያ ዲሞክራሲያዊ ቅንጅት፣ የኢትዮጵያ ዲሞክራሲያዊ ህብረት፣ የኢትዮጵያ ብሔራዊ ዲሞክራሲያዊ ድርጅት፣ የጋምቤላ ህዝብ ነጻነት ንቅናቄ፣ ኦኬ፣ የጉራጌ ህዝብ ዲሞክራሲያዊ ንቅናቄ አለ ጉብዲን፣ የጌዲዮ ህዝብ ዲሞክራሲያዊ ግንባር፣ የሀዲያ ብሔረሰብ ዲሞክራሲ፣ ሆሪያል፣ የኦሮሞ ነጻነት እስላማዊ ግንባር ኢስላሚክ ሁላ አይኦኤልኤፍ ሁሉ ገብቶ ነበር። አይፌሎ፣ የኢሳና ጉርጉራ ነጻነት ግንባር፣ የከፋ አስተዳደር ህዝቦች ግንባር፣ የኦሞቲክ ህዝቦች ዲሞክራሲያዊ ግንባር ኦኤልኤፍ ሁለተኛው ሶስተኛው ድርጅት ማለት ነው። የኦሮሞ የተባበሩ የኦሮሞ ህዝብ ነጻነት ግንባር ዩኦፒኤልኤፍ 22 አራተኛ ድርጅት፣ የሲዳማ ህዝብ ነጻነት ንቅናቄ፣ የወላይታ ህዝባዊ ግንባር፣ የላባ አደር ተወካዮች ዩኒቨርሲቲ፣ የምዕራብ ሶማሌ ነጻነት ግንባር፣ የየም ብሔረሰብ ንቅናቄ የም የለም አሁን፣ የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ፣ የኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ኢህዴን፣ ከዛ በኋላ ህዝባዊ ወያኔ ሀርነት ትግራይ ህወሓት። እዚህ ውስጥ አንድ አማራ ሚል ድርጅት አይታችኋል? አንድም አማራ ሚባል ድርጅት የለም። እንዲህ ራሳቸው ተስማምተው አሁን ቅድም በህገ መንግስቱ አንታዘዝም ይሄ ቤተ ክርስቲያን ነው ምናምን ያሉ ሰዎች ራሳቸውን ያወጡት እኔ ብለ እኔ አሁን አማራው ብል አልተወከልኩም ምን አላልኩም። ይሄ በዚህ ህግ ባውንድ አልደረግም ማለት ይችላሉ። እነዚህ ሰዎች ግን ሲመቻቸው አውጥተው አማራ ጥያቄዎች እኔ እኮ ከህግ አንጻር ስለሆነ ነው ይሄ መንግስት ህገ መንግስታዊ ነኝ ስላለ ኦኬ እሺ የምታምነው ህገ መንግስት አለ ሰው በሱ ትጠየቃታለህ ብዬ ነው የመጣሁት እንጂ ኮንዳ አማራን አይመለከተኝም የለውበትም በዚህ ህገ መንግስት መብቴ ነው ማለት ይችላሉ። ያነሷቸውን አንቀጾች እንግዲህ የዲሞክራሲያዊ መብት ምዕራፍ ሁለት ላይ በመጀመሪያ የተቀመጠውን የትኛውን መያዝ በሚለው ነው። ሶ ለምሳሌ በኢትዮጵያ ባንዲራ ወንጀል ተሰርቷል ተብሎ እንዴ በኦነግ ባንዲራ ከጃራ አባገዳ ጀምሮ ስንት ሰው ነው የታረደ? ኦኬ በኦነግ ባንዲራ እኮ ተገሏል። ዛሬ ደግሞ የኦነግ ባንዲራ በቴሮሪስት ሊስት ውስጥ ገብቷል። የኢትዮጵያ ፓርላማ ኦነግን ከአሸባሪው አላወጣም። ስለዚህ በህግ የኦነግን ባንዲራ መሸከም አይቻልም፣ የሸኔ ባንዲራ ስለሆነ ማለት ነው። ኦኬ ስለዚህ ለምን ተከለከላችሁ? ቢኮዝ የቴሮሪስት ስለሆነ። አረንጓዴ ቢጫ ቀዩ ግን ቴሮሪስት አይደለም። ሌላው ቅድም የተነሳ አለ ጆን መሰለሽ ያነሳው የራሻ ኦርቶዶክስ ባንዲራው ምንድን ነው አለ። የራሻ ኦርቶዶክስ ባንዲራ የራሻ ባንዲራ ላይ መስቀል ምልክት አለበት፣ የኢትዮጵያ ኦርቶዶክስ ባንዲራ ደግሞ መሀሉ ላይ የአይ ቲንክ የዮሐንስ እና ምናምን የመጥምቅ ዮሐንስ ነገር አለ መስቀል ኖሮት ማለት ነው። ሶ ቤተ ክርስቲያኗ የራሷ ባንዲራ አላት። ከፈለጋት ፒንክም ታርግ፣ አረንጓዴ ቢጫ ቀይም ታርግ፣ ነገስታቱን ለማምጣት ነው ያምጣ። ኢትዮጵያ ውስጥ እኮ መብት ነው የምፈልገውን ሀሳብ። ኢትዮጵያ ውስጥ እኔ ነገ ተነስቼ የንጉሳዊ ስርዓትን የሚያመጣ ፓርቲ መስርቼ መወዳደር ይችላል። ይከለክለኛለን? ህጉ ይከለክለኛል? አይከለክለኝም። አንተ አትከለክለኝ። ቢኮዝ የትግሬም የኦሮሞም ልጆች ተሰባስባችሁ በህገ መንግስቱ ላይ እኮ እናንተ ናችሁ። ስለዚህ አንዳንዴ ከህግ አንጻርም የማያዋጣ ከሎጂክ አንጻርም የማያዋጣ ከፋክት አንጻርም የማያዋጣ ነው። ሌላው ቅድም ጂጂ አዲስ አበባ የኛ ናት ብላለች። አንቀጽ 49 አዲስ አበባ ራሷን የቻለች ሰልፍ አድሚኒስተር የምታደርግ ከኦሮሚያ ክልል ጋር የጥቅም ግንኙነት ያላት ከተማ ናት ይላል። ሶ የኦሮሚያ አይደለችም። ይህ መዋጥ ያስፈልጋል። አንዳንዴ ህገ መንግስቱንም ወዶ ህጉንም አልቀበልም ብሎ የለም። ያኮ ፒውርሊ ፋሺዝም ነው። ኦኬ በጉልበት ኢትዮጵያ የኦሮሞ ብቻ አይደለችም፣ የመላው ብሔር ብሔረሰብ ናት። ሶ የአማራውንም ኢንተረስት አክብረሽ በመስጠትና በመቀበል ነው። እኔ ሙሉ የአማራ 100% ፍላጎት ላሳካበል ኢትዮጵያ ውስጥ አይደለም መኖር ያለብኝ፣ አማራ የሚባል ሀገር ነው መስረት ያለብኝ። ኦሮሞዎቹ ሙሉ የኦሮሞ መብት ላሳካ ካላችሁ አገር መስርቱ። ሌላው የኦሮሞ ጥያቄ የአዲስ አበባ ጥያቄ ቋንቋ ይሉኛል። የኦሮሞ ጥያቄ እኮ ሰልፍ ራስን በራስ የማስተዳደር
የመገንጠል ጥያቄ ነው። ካርታ ይዞ እኮ ነው የተነሳው። ሴሴሽኒስት እኮ ነው ሀሳቡ። የኦሮሞ እንዳለ ትግል የነበረው ኤርትራውያኖች እንዳረጉት አዲስ አበባ መጥተው ለኦሮሞ ህዝብ ሪፍረንደም ማምጣት ነው። ይሄ ነው የትግላቸው ዋና። ይሄ የኦነግን ማኒፌስቶ ከመጀመሪያው እስካሁን ድረስ እኔ አንብቤዋለሁ። የመጨረሻው ለድርድር ያወጡት ውጪ ማለት ነው። ሁሉም የሚለው ስለ ሴሴሽን ለኦሮሞ ህዝብ ራስን በራስ የመገንጠል መብቱን ቴብል ላይ አምጥተን ኦሮሞ ህዝብ ፈልጎ ኢትዮጵያ ጋር ከቆየ ከዛ ነው ጥቅማችን የምንጠይቀው ነው የሚለው። ሌላው አንድ ፖለቲከኛ ለምሳሌ አንድ የእምነት ሰው ፖለቲካ መናገር አይችልም ተብሏል። መብቱ ነው። አንድ የእምነት ሰው አንድ ቄስ ወይ አንድ ሺህ ምርጫ ሲኖር ካርድ አውጥተህ ምረጠኝ ይለዋል አይደል መንግስት፣ እና ሀሳብ መስጠት አይችልም። የእሱን ቮት ተጠቅሞ ስልጣን የሚወጣ መንግስት የቄሱም ሀገር ነው የሸሁም ሀገር ነው ሀገሩ። ሰው ማይመቸው ካለ ፖለቲካ ልም ሀሳብ ቢሆን ማንሳት ይችላል። ማይችለው ግን የእምነት መስቀሉን ወይም እንትኑ ቁርአኑን ይዞ ፓርቲ ማቋቋም ነው ማይችለው ኢትዮጵያ ውስጥ። ያ መብት የለው። ከዛ ውጭ ግን ሀሳቡን መስቀሉን ተሸክሞ ቤተ ክርስቲያን ውስጥ ቁርአኑን ተሸክሞ መስጊድ ውስጥ አብይ አህመድ ለአሜሪካ ተማጸነ። እኛ ሳንሆን የአማራ ህዝቦች እናፋኖ ያወርዱሃል በማለት የአሜሪካ ምላሽ ከአማራ ክልል ወደ 4 ኪሎ የሚነኩ የመርዶ ዜናዎች ተበራክቷል። ለበዓል እንኳን የተኩስ አቁም በሚል አቅርበው የአገዛዙ ሰራዊት በደመራና መስቀል በዓላት ብቻ በርካታ ከተሞች ነው ማስረከቡን የተነገረው። ሽንፈት ያስረከበው የአብይ ፋሽስት ስርዓት ዛሬም ከሰብአዊነትም ሆነ ከጦርነት መሪዎች እያፈነገጡ ዘግናኝ ወንጀሎች እየፈጸሙ ይገኛሉ። ቃል አቀባዩ በቢሮቸው በኩል ባወጡት መግለጫ አንቶኒ ብሊንከን የአማራና ኦሮሚያ ክልሎች ችግሮችን ለመፍታት ዋነኛ መንገድ ሰላማዊ አማራጮችን መከተል ብቻ ነው የማለታቸው የተገለጸ ሲሆን የፖለቲካ ውይይትና ሰብአዊ መብትን ማክበር እንደሚገባው ማሳሰባቸውም ተመልክቷል። በተመሳሳይ ሐምሌ 29/2015 የአሜሪካ የውጭ ጉዳይ ዋና ጸሐፊ አንቶኒ ብሊንከን ከጠቅላይ ሚኒስትር አብይ አህመድ ጋር በኢትዮጵያ ሰላም ብልጽግናና መረጋጋት ላይ ያተኮረ የስልክ ውይይት ማድረጋቸው የውጭ ጉዳይ መስሪያ ቤቱ አስታውቋል። አዳነች አቤቤ በተለያዩ የአዲስ አበባ ክፍለ ከተሞች ላይ ከሰሞኑ በተለያዩ ቦታዎችና ግድግዳዎች ላይ ፋኖ የሚል ጽሁፎች ተጽፏል በማለት ጽሁፎቹ በተጻፉባቸው ቦታዎች ያሉትን የክፍለ ከተማ አመራሮችን ከስራ ማባረሯ ያገኘነው መረጃ ያመለክታል።